እርሻዳ ይባላለው። የመጀመሪያ ዲግሪ ባህር ዳር ዩኒቨርሲቲ በፖለቲካል ሳይንስ ተምሬ አጠናቅቄያለሁ እና ወደ እናንተ የመጣሁት እኔ የምጠይቀውን ነገር ችግሬን፣ ሀሳቤን ተረድታችሁ እንድታግዙ እንድትደግፉኝ እና ከጎኔ እንድትሆኑ እላለሁ። በመጀመሪያ 1-12 ስማር ህጻናት አይነ ስውራን አዳሪ ትምህርት ቤት እንደ እናት እንደ አባት ነው ያሳደገኝ ያስተማረኝ አዳሪ ትምህርት ቤት ነው። አዳሪ ትምህርት ቤት ብዙም ችግር አላየሁም። 12ኛ ክፍል ጨርሼ ወደ ከፍተኛ ተቋም ወደ ዩኒቨርሲቲ ሰርነው ችግሩ የገጠመኝ ማንም ረዳት ስላልነበረኝ ዲግሪዬን በብዙ ውጣ ውረድና በስቃይ ነበር ያሳለፍኩት። ለምሳሌ የትምህርት መሳሪያ አልነበረኝም፣ ኮምፒውተር አልነበረኝም፣ ሳውንድ ሪከርደር አልነበረኝም፣ ስሌት፣ ስታይለስ፣ ብሬድ ፔፐር ችግሮች አልነበሩኝም። አንባቢ ተማሪዎች የሚያነቡልኝ ተማሪዎች ናቸው፣ የሚፈትኑ ተማሪዎች ናቸው። ለእነዛ ተማሪዎች ደግሞ ፋይናንሻል የተወሰነ የሚከፈል ፋይናንሻል ነበረ፣ እሱን መክፈል አልችልም ነበረ። በጣም ስቃይ ነበረ። አዳሪ ትምህርት ቤት በብሬል ነበረ የለመድኩት። ዩኒቨርሲቲ ላይ ስገባ ግን በአብዛኛው ሶፍት ኮፒ ነው እንደሚታወቀው። የሶፍት ኮፒ ደግሞ ኮምፒውተር ስላልነበረኝ በመልካም ሰዎች ነበር የሚያነቡልኝ የሚረዱኝ። እንደዛም እያለ ያው በእግዚአብሔር ድጋፍና ቸርነት ዲግሪዬን ተመርቄ ለዚህ ደርሻለሁ። አሁን ደግሞ ማስተሬን ለመማር አስቤ ነበረ እና ዲግሪ ላይ በተማርኩበት ባለፍኩበት ህይወት ማስተሬን መማር አልፈለግኩም። ምክንያቱም ዲግሪዬን ስማር ብዙ ስቃይ፣ ብዙ ውጣ ውረድ አሳልፌያለሁ። ውጤት ብዙም አልሰራሁም ነበር ያው መስሎን እንጂ ያሳለፍኩት ማስተሬን ማለት ዲግሪ ላይ የነበሩ ፋቶች ማስተር ላይ ካሉ ለመማር አዳጋች ነው። ለምሳሌ ማስተር ላይ አንደኛ ትምህርት ከባድ ነው፣ ሁለተኛ ጥሩ ውጤት መስራት አለብኝ። ስለዚህ ዲግሪ ላይ የነበሩት ችግሮች፣ እንቅፋቶች ተቀርፈው ነው ማስተር ላይ መማር የምችለው። ማስተር ያው ድሮም ሞልቻለሁ፣ ያው ብዙ እንቅፋቶች ስላሉ ለምሳሌ የትምህርት መሳሪያዎች የሚያስፈልጉኝ ኮምፒውተር፣ ሳውንድ ሪከርደር ወይም ዲጂታል፣ ብሬል ፔፐር፣ ስሌት፣ ስታይልስ። ሌላ ተመላላሽ ስለሆነ የምማረው ቤት ክራይ አለ፣ ምግብ አለ። ሌላ ደግሞ የሚፈትኑኝ የሚያነቡልኝም ተማሪዎች ናቸው። ለእነዛ ተማሪዎች ደግሞ ሙሉ ቀን ስለሆነ እነሱ አንብበው ነው የእነሱን ድምፅ ነው ሪከርድ የሚሰማው እና የተወሰነ የሚከፈል ገንዘብ ያስፈልጋቸዋል። ለዛ ደግሞ ተማሪም ፈልጌ ነው የሚፈትኑኝ። ስለዚህ ለእነዛ ተማሪዎችም ለሚፈትኑኝም ለሚያነቡልኝም የሚከፈል ገንዘብ አለ፣ ለእነዛም ያስፈልግኛል። በአጠቃላይ እነዚህ ናቸው ችግሮቼ። ከሞላ ጎደል በተወሰነ መልኩ ከተሳካልኝ እንኳን እኔ ለመማር ዝግጁ ነኝ። እናኔ ማግኘት የምትፈልጉ ስልክ ቁጥር 251-0946-1497-05 ወይም 251-0919-1943-03-29 እንጠቀመው ንግድ ባንክ ነው። አካውንት 1031-65-57-49-3 ስለ አዳመጣችሁ አመሰግናለሁ።